ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ ሰላም ለእናንተ ይሁን ይያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን ቆይ ጃዋር መሐመድ በላስ ቬጋስ ያደረገው ንግግር እንደሚከተለው አቀርባለሁ ምላሳቸውን በሚያስረዝሙት ላይ ምላሳችሁን አታስረዝሙ የሚሰድቧችሁን መልሳችሁ አትስደቡ በመልካም መልሱላቸው እኛ በቀላል እዚህ አልደረስንም የሾችን ሰውተን ነው እዚህ የደረስነው እኛ ከህዝቦች ጋር ጠላትነት የለንም የታገልነው የጨቋይ ስርዓትን ነው እንጂ አብረውን የሚኖሩ ህዝቦችን አይደለም እኛ የመጨቆንን ገፈት ቀምሰን አይተናል በማንም ላይ እንዲጫና አንፈልግም ወያኔን የታገልነው ጨቋይ ስለነበረ ነው እኛ ከትግራይ ህዝብ ጋር አብረን እየኖርን ነው ለወደፊትም እንኖራለን አሁን ለምን እንደሚቃወሙን ታውቃላችሁ በርግጠኝነት እንደምናሽንፍ ስለሚያውቁ ነው ባስተሳሰብ በቅንጅት ሀቅን ይዘን ስለምንታገል በሁሉም ረገድ በልጠናቸዋል እነሱ የሚመኙት ውድድሩ እንዲቀርና በፎርፌ እንድንወጣ ነው ቀድመው የሚጮሁት ኦሮሞ ገዳይ ነው በሚላለምን ለማሳሳት የሚሞክሩት በርግጠኝነት ስለምናሽንፋቸው ነው ባለጌ ህዝብ የለም ሁሉም ህዝብ ውስጥ ግን ባለጌዎች አሉ አጸያፊ ስድብ በብሔራችሁ ሲሰድቧችሁ በጭራሽ ብሔራቸውን አትሳደቡ ጉዳዩን ወደ ሃይማኖት ለመጎተት ይፈልጋሉ ሐሰተኞች ናቸው ሃይማኖታቸውን ራሱ አያከብሩትም ሃይማኖቱን የሚያከብር በሃይማኖት አይዋሽም ለመስጂድ ክብር ያለው ለቤተክርስቲያን ክብር ያለው በእነዚህ አይዋሽም ያልተቃጠለውን ተቃጥሏል ብሎ አይዋሽም በሌላ ሀገር የተደረገውን በሀገራችን እንደሆነ አስመስሎ አያቀርብም ኦሮሞ በህይወት የማይለያይ አንድ ሆኖ አስቸገራቸው ለዚህ ነው በሃይማኖት ለመከፋፈል የሚጥሩት ኦሮሞ የሃይማኖት መከባበር በደም የመጣ ነው በአባቶቻችን ደም በቤተክርስቲያንና ሙስሊም ኦሮሞዎች ደም የተገኘ አንድነት ነው አንድነታችሁን አጠናክሩ እውነት አለን እናሸንፋለን አንጠራጠርም አመሰግናለሁ ምዕራብ ወለጋ ዞን አንድ የኦሮሚያ ክልላዊ መንግስት ባለስልጣን መንገድ ላይ በተጣቂዎች በተከፈተባቸው ተኩስ ተገደሉ ትላንት ረቡዕ በኦሮሚያ ክልል መንግስት ውስጥ ባለስልጣናት የሆኑት አቶ ቶላ ገዳ ለስራ ጉዳይ ወደ ምዕራብ ወለጋ ቄለም ወለጋ ዞን እየሄዱ ባሉበት ወቅት ላሎ አሳቢ ተብሎ በሚታወቀው ወረዳ ውስጥ እስካሁን ማንነታቸው ባልታወቁ ታጣቂዎች መገደላቸውን ቢቢሲ አረጋግጧል የምዕራብ ወለጋ ዞን አስተዳዳሪ የሆኑት አቶ ኢልያስ ኡመታ ለቢቢሲ እንደተናገሩት የግድያ የተፈጸመው ላሎ አሳቢ ወረዳ ውስጥ ጋሬ ቶላ በሚባል ቦታ ላይ ረቡዕ ዕለት ጧት 5 ሰዓት አካባቢ መሆኑን ገልጿል አስተዳዳሪው ጨምረው እንደተናገሩት አቶ ተላኔ የገደሉት ታጣቂዎች እየተጓዙበት በነበረው መኪና ላይ ከግራና ከቀኝ ሆነው በከፈቱት ተኩስ በመኪናው ውስጥ እየተጓዙ የነበሩ መንገደኞችን ኢላማ አድርገው እንደሆነም አመልክቷል በታጣቂዎቹ ጥቃት የተገደሉት አቶ ቶላ ገዳ የኦሮሚያ ክልል መስተዳደር የመንገዶች ባለስልጣናት ኮሙኒኬሽን ኃላፊ እንደሆኑ አስተዳዳሪው ለቢቢሲ ገልጿል ጥቃቱ በተፈጸመበት ወቅት ከአቶ ቶላ ጋር ለስራ ጉዳይ ሌሎች ሰዎች በመኪናው ውስጥ የነበሩ ሲሆን ከነርሱም መካከል በመኪናው ውስጥ የቀለም ወለጋ ዞን ምክትል አስተዳዳሪና ከጸጥታና አስተዳደር ጽፈት ቤትም ሌሎች ሰዎች አብሯቸው ነበሩ በተጨማሪም የጸጥታ አካላትም በመኪናው ውስጥ ከተጓዦቹ ጋር የነበሩ ሲሆን ጥቃቱ በተፈጸመበት ቅጽበት ፈጻሚዎቹን ለሚያዝ ለመከተል ሙከራ ቢያደርጉም ሳይሳካላቸው እንደቀረ ተናግሯል ጥቃቱ በተፈጸመበት ጊዜ የአቶ ቶላን ህይወት ለህልፈት የዳረገው ጥይት በመኪናው የፊት መስታወት በኩል የተተኮሰ ሲሆን ቶላ በጥይት እንደተመቱ ጥቃቱ በተፈጸመበት ስፍራ ወዲያውኑ ህይወታቸው ማለፉን አስተዳዳሪው ገልጿል በተሽከርካሪው ላይ በታጣቂዎች በተከፈተው ተኩስ ከአቶ ቶላ ውጪ አብሯቸው ይጓዙ በነበሩ ሰዎች ላይ ግን ምንም ጉዳት ሳይደርስባቸው ሊተርፉ ችለዋል ብለዋል አቶ ቶላ ገዳ በጥቃቱ ህይወታቸው ካለፈ በኋላ አስከሬናቸውን በአቅራቢያው ወደሚገኘው የአይራ ሆስፒታል እንደተላከና በኋላም ወደ ቤተሰቦቻቸው መሸኘቱ አቶ ቶላ ገዳ በጥቃቱ ህይወታቸው ካለፈ በኋላ አስከሬናቸውን በአቅራቢያው ወደሚገኘው የአይራ ሆስፒታል እንደተላከና በኋላም ወደ ቤተሰቦቻቸው መሸኘቱን አስተዳዳሪው አቶ ኢልያስ ለቢቢሲ አረጋግጧል ይጥቃት በማን እንደተፈጸመ ባሁን ወቅት የታወቀ ነገር እንደሌለ የተነገረ ሲሆን በአካባቢው ያሉ የጸጥታ አካላት በክስተቱ ፈጻሚዎች ዙሪያ ክትትልና ምርመራ እያደረጉ ስለሆነ ከምርመራው የሚገኘው ውጤት በወቅቱ ይፋ እንደሚደረግ ተናግሯል
በአቶ ቶላና በባልደረቦቻቸው መኪና ላይ ጥቃት በተፈጸመበት ስፍራ ላይ የሰዎች ህይወት አይጥፋ እንጂ ከዚህ ቀደም ተመሳሳይ ድርጊት የተፈጸመበት መሆኑን አቶ ኤልያስ ተቅሷል። በቅርብ ጊዜያት ውስጥ በመራው ወለጋና በቀለም ወለጋ ዞኖች ውስጥ የመንግስት ባለ ስልጣናትን ኢላማ ያደረጉ ግድያ ጥቃቶች በተደጋጋሚ ሲፈጸም የቆየ ሲሆን ከዚህ በተጨማሪም ያካባቢው ኗሪዎች የመንግስት ሰራተኞችና በተለያዩ የግል ዘርፎች ላይ የተሰማሩ ሰዎችም ጉዳት ደርሶባቸዋል። ባለፉት ጥቂት አመታት ባለው የጸጥታ ችግር ምክንያት ከተለያዩ አካላት የተዋቀረ ኮማንድ ፖስት ያካባቢውን ጸጥታ ለማስጠበቅ ጥረት ያደረገ ሲሆን ኗሪዎችም በተደጋጋሚ ስላለው የጸጥታ ስጋትና ችግር ቅሬታ ሲያቀርቡ ቆይቷል። አንዳንድ ወገኖች በአካባቢው ለሚፈጸመው ጥቃት ኮነክ ተለይቶ የወጣውን ኦነክ ሸኔ ተብሎ የሚጠራውን ቡድን ተጠያቂ ያደርጋሉ። ምንጭ ቢቢሲ።